አዲሱ መደበኛ ትርጉም ኦሪት ዘሌዋውያን ምዕራፍ 4 የኃጢአት መስዋዕት። እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ለእስራኤል ሕዝብ እንዲበላቸው፣ ማንም ሰው ባለማወቅ ኃጢአት ቢሰራ እግዚአብሔር አታድርጉ ብሎ ካዘዛቸውም አንዱን ተላልፎ ቢገኝ፣ የተቀባውም ካህን በሕዝቡ ላይ በደል የሚያስከትል ኃጢአት ቢሰራ ስለ ሠራው ኃጢአት እንከን የሌለበት አንድ ወይፈን ለእግዚአብሔር የኃጢአት መሥዋዕት አድርጎ ያቅርብ። ወይፈኑንም በመገናኛው ድንኳን ደጃፍ በእግዚአብሔር ፊት ያቅርብ። እጁንም በወይፈኑ ላይ ይጫን፣ በእግዚአብሔርም ፊት ይረደው። የተቀባውም ካህን ከወይፈኑ ደም ጥቂት ወስዶ ወደ መገናኛው ድንኳን ይግባ። ጣቱንም በደሙ ውስጥ ነክሮ ከመቅደሱ መጋረጃ ትይዩ በእግዚአብሔር ፊት 7 ጊዜ ይርጨው። ካህኑ ከደሙ ጥቂት ወስዶ በመገናኛው ድንኳን ውስጥ በእግዚአብሔር ፊት ያለውንና ሽታው ጣፋጭ የሆነ ዕጣን የሚታጠንበትን መሠዊያ ቀንዶች ይቅባ። የተረፈውን የወይፈኑን ደም ሁሉ በመገናኛው ድንኳን መግቢያ ላይ ባለው በሚቃጠል መሥዋዕት መሠዊያ ግርጌ ያፍሰው። ለኃጢአት መሥዋዕት ከሚቀርበው ወይፈን ስቡን ሁሉ ያውጣ። ይኸውም የሆድ ዕቃውን የሚሸፍነውን ስብና ከሆድ ዕቃው ጋር የተያያዘውን ስብ፣ ሁለቱንም ኩላሊቶች፣ በኩላሊቶቹ ላይና በጎድኑ አጠገብ ያለውን ስብ፣ እንዲሁም የጉበቱን መሸፈኛ ከኩላሊቶቹ ጋር አብሮ አውጥቶ ያቅርብ። ለኅብረት መሥዋዕት ከሚቀርበው ወይፈን እንዳወጣ ሁሉ ስቡን ያውጣ። ካህኑም የሚቃጠል መሥዋዕት በሚቀርብበት መሠዊያ ላይ ያቃጥለው። ነገር ግን የወይፈኑን ቆዳና ሥጋውን ሁሉ ጭንቅላቱና እግሮቹን፣ ሆድ ዕቃውና ፈርሱን፣ የወይፈኑን ብልት ሁሉ ከሰፈር ውጭ አመድ ወደሚፈስበት በአምልኮ ሥርዓት መሠረት ንጹሕ ወደ ሆነው ስፍራ ይውሰደው። በተቆለለው አመድ ላይ እንጨት አንድዶ ያቃጥለው። መላው የእስራኤል ሕዝብ ባለማወቅ ኃጢአት ቢሠራ አታድርጉ ብሎ እግዚአብሔር ካዘዘውም አንዱን ተላልፎ ቢገኝ፣ ይህ ሁሉ ሕዝብ ጥፋቱ ባይታወቀውም በደለኛ ነው። የሕዝቡ ጉባኤ ኃጢአት መሥራቱን በተረዳ ጊዜ ለኃጢአት መሥዋዕት የሚሆን አንድ ወይፈን በመገናኛው ድንኳን ፊት ያቅርብ። የሕዝቡም ሽማግሌዎች በእግዚአብሔር ፊት እጆቻቸውን በወይፈኑ ራስ ላይ ይጫኑ፣ ወይፈኑም በእግዚአብሔር ፊት ይታረድ። የተቀባውም ካህን ከወይፈኑ ደም ጥቂት ወስዶ ወደ መገናኛው ድንኳን ይግባ። ጣቱንም በደሙ ውስጥ ነክሮ በመጋረጃው ትይዩ በእግዚአብሔር ፊት 7 ጊዜ ይርጨው። ከደሙ ጥቂት ወስዶ በመገናኛው ድንኳን ውስጥ በእግዚአብሔር ፊት ያለውን የመሠዊያ ቀንዶች ይግባ። የተረፈውንም ደም ሁሉ በመገናኛው ድንኳን መግቢያ ላይ ባለው በሚቃጠል መሥዋዕት መሠዊያ ግርጌ አፍሰው። ከወይፈኑም ስቡን ሁሉ ወስዶ በመሠዊያው ላይ ያቃጥል። ለኃጢአት መሥዋዕት ባቀረበው ወይፈን ላይ እንዳደረገው ሁሉ በዚህኛውም ወይፈን ያድርግ። በዚህም መሠረት ካህኑ ስለ ሕዝቡ ያስተሰርያል፣ እነርሱም ይቅር ይባላሉ። ወይፈኑም ከሰፈር ውጭ ያውጣው። የመጀመሪያውን ወይፈን እንዳቃጠለው ሁሉ ይህኛውንም ያቃጥል። ይህም ስለ ሕዝቡ የሚቀርብ የኃጢአት መሥዋዕት ነው። አንድ የሕዝብ መሪ ባለማወቅ ኃጢአት ቢሠራ አምላኩም እግዚአብሔር አታድርጉ ብሎ ከከለከላቸው ትእዛዛት አንዱን ተላልፎ ቢገኝ እርሱ በደለኛ ነው። ኃጢአትን መሥራቱን በተረዳ ጊዜ እንከን የሌለበትን ተባዕት ፍየል የግሉ መሥዋዕት አድርጎ ያቅርብ። እጁንም በፍየሉ ራስ ላይ ይጫን፣ የሚቃጠል መሥዋዕት በሚታረድበት ስፍራ በእግዚአብሔር ፊት ይረደው። ይህም የኃጢአት መሥዋዕት ነው። ካህኑም ከመሥዋዕቱ ደም በጣቱ በጥቂት ወስዶ የሚቃጠል መሥዋዕት የሚቀርብበትን መሠዊያ ቀንዶች ይቅባ። የተረፈውንም ደም ሁሉ በመሠዊያው ግርጌ ያፍሰው። የኅብረት መሥዋዕቱን እንዳቃጠለ ሁሉ ስቡንም በሙሉ በመሠዊያው ላይ ያቃጥል። በዚህም መሠረት ካህኑ የሰውየውን ኃጢአት ያስተሰርይለታል፣ ሰውየውም ይቅር ይባላል። ከሕዝቡ መካከል አንዱ ሰው ባለማወቅ ኃጢአት ቢሠራ እግዚአብሔር አታድርጉ ብሎ ከከለከላቸው ትእዛዛት አንዱን ተላልፎ ቢገኝ እርሱ በደለኛ ነው። ኃጢአት መሥራቱን በተረዳ ጊዜ እንከን የሌለባትን እንስት ፍየል ስለፈጸመው ኃጢአት የግሉ መሥዋዕት አድርጎ ያቅርብ። እጁን ለኃጢአት መሥዋዕት በቀረበችው ፍየል ራስ ላይ ይጫን፣ የሚቃጠል መሥዋዕት በሚታረድበት ስፍራም ይረዳት። ካህኑ በጣቱ
ከደሟ ጥቂት ወስዶ የሚቃጠል መስዋዕት የሚቀርብበት መሠዊያ ቀንዶችን ይቅባ። የተረፈውንም ደም ሁሉ በመሠዊያው ግርጌ ያፍሰው። ስቡን ከህብረት መስዋዕት በወጣበት አቋን ስቡን ሁሉ ያውጣ። ካህኑም ሽታውን እግዚአብሔርን ደስ የሚያሰኝ መስዋዕት አድርጎ በመሠዊያው ላይ ያቃጥለው። በዚህም መሠረት ካህኑ የሰውየውን ኃጢአት ያስተሰርይለታል፣ ሰውየውም ይቅር ይባላል። ስለ ኃጢአት መስዋዕት የበግ ጠቦት የሚያቀርብ ከሆነ እንከን የሌለባትን እንስት ያቅርብ። እጁን በጠቦቷ ራስ ላይ ይጫን። የሚቃጠል መስዋዕት በሚታረድበት ስፍራም የኃጢአት መስዋዕት አድርጎ ይረዳት። ካህኑም ከኃጢአት መስዋዕቱ ደም በጣቱ ጥቂት ወስዶ የሚቃጠል መስዋዕት የሚቀርብበትን መሠዊያ ቀንዶች ይቅባ። የተረፈውንም ደም ሁሉ በመሠዊያው ግርጌ ያፍሰው። ስቡ ከህብረት መስዋዕት ጠቦት በወጣበት አኳኋን ስቡን ሁሉ ያውጣ። ካህኑም በመሠዊያው ላይ ለእግዚአብሔር በእሳት የሚቀርበው መስዋዕት ላይ ያቃጥለው። በዚህም መሠረት ሰውየው የሠራውን ኃጢአት ካህኑ ያስተሰርይለታል፣ ሰውየውም ይቅር ይባላል።